ሶስተኛ ግድግዳውን ግድግዳውን ነው ግድግዳ አይደለም ወንበሩን ምን ላድርገው በእግዚአብሔር በጣም ከባድ ቀጣት ሻወሩ ሰድ በቃ ሌትስ ጎ ሻወር አፍሪካ ዳን ሌላ ጋይስ አም ሰፖይንት ግድግዳላስ ሊዱ የኔ ፍቅር ይያልክ 10 ጊዜ ግድግዳላስ ጋይስ አም ሰፖይንት ሚጥሚጣ ይልሳል ቀላል ነው ጋይስ ፖይንት አም ሰፖይንት ኖ ዌይ ኦኬ ሌትስ ጎ አብዲ ሊዱ ፍቅር ካንደዚ ሊዱ ፍቅር እንደ ካባኝ ይሄ ከሰራ ጋይስታፕ ፕሊዝ እንደሱ እንደዚህ ታደርጋለህ አቮይ ቻሌንጅ ቁርጡሚኑ ገና እዚህ ቻሌንጁ ሁነበል ሙላል ነበር እኮ እስቲ ቻሌንጅ ኖ ወይኔ አብዴ ወይኔ ጉዴ 8000 ገቡ አብዲ አብዲ ምን ሆኖ ነው ስታከርገው ጋይስ ምን ሆኖ ነው አይ አቆና ማልጉዳ አኡ ኑዱራ ቀበመባ ነብዲ